ሰላም ጠና ይስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ነሆ የሰዓቱ ዜናዎች ተጀምረዋል ከዜናዎቹ ጋር ይድነቃቸው ተሾመ ከናንተ ጋር ቆይታ አድርጋሉ አብራችሁን ቆዩ የሰራዊቱን ወቅታዊ ሁኔታ ባልተረጋገጡ ባልተገቡ መረጃዎች ና አሉባልታዎች የመዘገብ ወይም የማራገብ አሉት ሙከራዎች በአስቸኳይ እንዲቆሙ የመከላከያ ሚኒስቴር አሳሰበ ሚኒስቴሩ ባወጣው መግለጫ የአሸባሪው ህዋት አፈቀላጤዎች ተቀባይነት የሌላቸውን ሰበቦች በመደርደር መከላከያ ሰራዊታችንም በመወንጀል ዘመቻ መሰማራታቸው ገልጿል ለዓለም አቀፍ ሚዲያዎች ጭምር የሰላም ድርድሩ ቴክኒካሊ ፈርሷል መከላከያ ኃይሉን እያስ ጋ ነው መከላከያ በከባድ መሳሪያ እየደበደበን ነው ከላይ እስከታች የእዝ ሰንሰለቱን ጠብቆ እየፈጸመ ያለ ጥቃት ነው ወዘተ በማለት የቅድመ ግጭት ጩኸታቸውን በስሙልኝ ፕሮፓጋንዳቸው ያስተጋቡ ይገኛሉ ብሏል ሚኒስትሩም የሀገራችን ሚዲያዎች የጠላትን ሴራና አጀንዳ በውል ተገንዝበው የሚሞግቱ የመኖሪያቸውን ያህል አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ውንጀላ ባልተገባ መልኩ እየተቀባበሉት መሆኑን አስተውለናል ሲልም አክሏል ያለ በቂ መረጃ የጠላትን እንቅስቃሴ መዘገብ በራሱ የህዝባችንን የዕለተ ዕለት ኑሮ ያውካል ያለው መግለጫው ጠላት በዚህ ገባ በዚህ ወጣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬ በፍጹም ዜናና የዜና ትንታኔ ሊሆን አይችልም ብሏል። ጦርነቱን እንዲዘግቡ ፍቃድ ከተሰጣቸው ውጭ በሀገር ህልና ላይ የተቃጣን ጦርነት የሚያክል ነገር በማህበራዊ ሚዲያ ገቢ ማስገኘትን ተቆጥሮ ምንም የተረጋገጠ መረጃ ሳይኖር ወሬውን ማናፈስ የህዝባችንን መረጋጋት የሚነሳ ጉዳይ ነው ያለው ሚኒስቴሩ በመግለጫው የጸጥታ ኃይሎችን ተግባርንም እንደሚያውቅ አመልክተል። በመግለጫው ሰራዊታችን ማንኛውም ጥቃት ለመመከት በጽናትና በጥንቃቄ ተዘጋጅቶ በተጠንቀቅ በቆመበት በአሁኑ ወቅት ጠላት ባሰናዳው ፕሮፓጋንዳ ወጥመድ የተጠለፉ አለቶ መረጃዎች በማስተጋባትና በተለያዩ መገናኛ ዘዴዎች የሰራዊታችንን እንቅስቃሴ በማሰራጨት ኃላፊነት የጎድላቸው አካላት እንዳሉም አይተናል ሲል አብራርተዋል ይህንን ላይ ተግባር በማውቅም ሆነ ባለማወቅም የተዛባ ተገቢና የማይመለከታቸውን ዘገባ የሚዘግቡ የማህበራዊ ሚዲያ አካላት ከድርጊታቸው እንዲቆጠቡ አሳስበዋል ይህንን ተግባር በግድለሽነት ወይም በማን አለብኝነት የሚቀጥሉና የማይታረሙ ካሉ መከላከያ ህገ እርምጃ የሚወስድ ከመሆኑ በላይ የሰራዊቱን ሚስጥር በመንዛት የጠላትን አጀንዳ በማራገብ የሀገር ደህነትን አደጋ ላይ የሚጥሉትን እንዳያስፈልግ ላጊነቱ የወንጀል ክስ በመመስረት ተጠያቂ ለማድረግ እንደሚገደድም አስታውቋል የለሚኩራ ኩራ ክፍለ ከተማ ዋና ስራ አስፈጻሚና ሌሎች አመራሮች ከብልሹ አሰራሮች ጋር በተያያዘ ከኃላፊነታቸው መነሳታቸውን ኢሳት የመረጃ ምንጮች አረጋገጡ ከተዋቀረ ሁለት ዓመት እንኳን ያልሞላው የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ የነበሩትን ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው የተነሱት በክፍለ ከተማው በተንሰራፋው ብልሹ አሰራር ምክንያት መሆኑም ተሰምተዋል የክፍለ ከተማው ዋና ስራ አስፈጻሚ ሆኖ ትላንትና ሴ 16 ስራ የጀመሩት አቶ ጥላውን ሮባ ለሸገር እንደተናገሩት ከኃላፊነታቸው ከተነሱት የክፍለ ከተማ ኃላፊዎች መካከል የመሬት ልማት ማኔጅመንት ጽፈት ቤት ቤትና የግንባታ ፍቃድ ኃላፊዎች ከነ ምክትሎቻቸው ይገኙበታል ብለዋል የአዲስ አበባ ከተማ አስተዳደር የለሚኩራ ክፍለ ከተማ ነባር ኃላፊዎች አንስቶ በአዲስ እየተተካ ያለው ህዝብ ባቀረበው የመልካም አስተዳደር በደል መነሻ አድርጎ ባደረገው ማጣራት ነው ሲሉ ስራ አስፈጻሚው ተናግረዋል በተደረገው ማጣራት በክፍለ ከተማው ሌብነት ተገኝ አግኝተዋል ያሉት አዲሱ ስራ አስፈጻሚ በክፍለ ከተማው የሚሰጡ የመሬትና የግንባታ ፍቃድ አገልግሎቶች በሙስና ምክንያት በመበላሽታቸው ለጊዜው መቆማቸውን ገልጸዋል በለሚኩራ ክፍለ ከተማ በተለይ ከመሬትና ከግንባታ ፍቃድ ጋር በተያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ ይታወሳል የለሚኩራ ክፍለ ከተማ 11 ክፍለ ሆኖ የተዋቀረው አምና በጥቅምት ወር መሆኑንም ዘገባው አስታውሰዋል የኢትዮጵያን ድንበር በመሻገር ጥፋት ለመፈጸም እየጣረ ያለውን የአልሸባብ የሽብር ቡድን እስከ መጨረሻው ለማስወገድ እንፋለማለን ሲሉ በሶማሌ ክልል የሸበሌ ዞን አስተዳዳሪ አደም መሐመድ ተናገሩ አቶ አደም መሐመድ ወቅታዊ የዞኑን የጸጥታና የልማት እንቅስቃሴዎች በተመለከተ ባደረጉት ገለጻ አሸባሪው አልሸባብ በዞኑ ፌርፌርና የድ በተባሉ አካባቢዎች የጥቃት ሙከራ አድርጎ እንደነበር አስታውሰዋል ሆኖም የአሸባሪ ቡድኖ ሙከራ በሀገር መከላከያ ስራ ና በክልሉ የጸጥታ ኃይል የተቀናጀ እርምጃ የሽብር ቡድኑ አባላት መደምሰሳቸው ና በርካቶችም በቁጥጥር ስር መዋላቸውን ገልጸዋል ድንበር በመሻገር ሰርጎ ለመግባት የሞክረው የሽብር ቡድኑ የማያዳግም እርምጃ ተወስዶበት ከፍተኛ ኪሳራ የደረሰበት መሆኑን ጠቅሰዋል ለዚህ ድል መገኘት የሸበሌ ዞን ህዝብ ከጸጥታ ኃይሉ ጎን በመሰለፍ የነበረው ተሳትፎ አይተኬ ሚና እንደነበረው አስታውሰዋል ለስራዊቱ ሁለንተና ድጋፍ ከማድረግ ባሻገር የሽብር ቡድኑን ሰርጎ ገቦች በማጋለጥ ና በቀጥታ በመዋጋት ጭምር የጀግንነት ገድል መፈጸማቸውን ገልጸዋል ያለፈው ጊዜ የተደመሰሰ አልሸባብ ቡድን ህዝባዊ ስራ ነው ብዙ ተሰርተዋል ህዝቡ በቃ አልሸባብ ገብቶ ሲያይ በቃ እነሱ ኢንፎርሜሽን የነገራል ሰራዊት ይሰጣል ወራው ተከትሎ እንትን ያገኛል እና አይቻልም እዚህ መኖር ዞኑ አስተማማኝ ነው አሁን አሁን አስተማማኝ ነው በቃ ሙከራ ነበረ ሙከራም ደግሞ ተከሽፋል እና አሁን ሰላም ነው በዞኑ አሁን ላይ አንጻራዊ የሰላም መፈጠሩን ገልጸው ህዝብን ያሳተፈ የሰላምና ጸጥታ ተግባራት ተጠናክረው የሚቀጥሉ መሆኑንም ተናግረዋል የሸበሌ ዞን ከሶማሊያ ሶስት ክልሎች ጋር የሚዋሰን በመሆኑ አልሸባብ ዳግም ትንኮሳ እንዳይፈጸም የተቀናጀ የጸጥታ ጥበቃ ስራ እየተከናወነ መሆኑንም ጠቅሰዋል አንድ ጎን በይንትን እንሰራለን በሰላም ሁለቱም ቀጥሎ ይህ ካልነ ልማት ከሄረን እንትኑ አልሸባብ ዞኑ እንትን ያለን ደንበር አሁን ሶማሊያ ደንበር እኛ ዞን ያለ ሶስት ነው ክልል ነው አንድ ክልል ደቡብ ሚራብ በዚህ ፌርፌር አካባቢ አለ እኛም ደም በረንበ መከላከል ያለን የልማታዊ ስራ ቢካውስ ህዝቡ ይፈልጋል ዲበንድ እንትን ማረክ የውጭ የሚመጣ ነገር ዲበንድ ማረክ አትችልም ሁሌ እና አንዳንድ አንተ ራሴ መቻል ራሴ መኖር እንትን አቅም መፈጠር አለበን እሱ ያለን ነው ከሐምሌ 14 ቀን 2014 ዓ.ም ጀምሮ በሶማሌ ክልል ጠረፋማ አካባቢዎች ወደ ኢትዮጵያ ሰርጎ ለመግባት በመከረው የአልሸባብ የሽብር ቡድን ላይ በተወሰደ የተቀናጀ እርምጃ 24 አመራሮቹን ጨምሮ 813 የሽብር ቡድኑ አባላት መደምሰሳቸው ይታወሳል ሲል የዘገበው ኢዚያ ነው የታላቁ የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከ55 እስከ 60 ቢሊዮን ብር እንደሚያስፈልግ ተገለጸ የሁሉም ኢትዮጵያን አሻራ ያረፈበት ግድቡ ከሁለት ዓመት እስከ ሁለት ዓመት ተኩል ባለው ጊዜ ውስጥ ይጠናቀቃል ተብሎ እንደሚጠበቅ ተመላክተዋል ክብረተሰቡ ለህዳሴ ግድቡ የሚደረገው ድጋፍ ተጠናክሮ እንዲቀጥል ለማስቻልና የህዝቡ ንቅናቄ ለማስቀጠል እንዲሁም ሀብት ለማሰባሰብ እንዲቻል የሚመለከታቸው ባለድርሻ አካላት ማለትም የህዳሴ ድቦ ማስተባበሪያ ጽፈት ቤት የኢትዮጵያ ንግድ ባንክ የኢትዮጵያ ልማት ባንክ የኢትዮጵያ ኤሌክትሪክ ኃይል የአዲስ አበባ ማስተባበሪያ ጽፈት ቤት በጋራ መግለጫ ሰጥተዋል በጋራ መግለጫው ላይ የታላቁ ህዳሴ ግድብ ውሃ ሙሌት መድረሱን አንስተው ሁለተኛው ተርባይን ኃይል ማመንጫት መጀመሩን የገለጹት የታላቁ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ ግድቡ 87 ነጥ3 በመቶ መድረሱን አመልክተዋል ዛሬ ላይ ፕሮጀክቱ ሶስት ዋና ዋና ስራዎች ነው ያሉት የሲቪል ስራዎች መካኒካል የምንለው የተርባይን የጀሬተር እና ተጓዳኝ ስራዎች እንደዚሁም ደግሞ የሃይድሮሊክ ስቲል ስትራክቸር እንናለን እነኚህ የውሃ ማቀባበያ ብረታብረት የውሃ መቆጣጠሪያ ብረታብረት ስራዎች ናቸው የሲቪል ስራ ወደ ከ አምስት በመቶ በላይ ሲጠናቀቅ መካኒካሉ ወደ ሁለት ፐርሰንት እንደዚሁም የብረታ ብረት ስራ ወደ ሰባ 73% ሲሆን አጠቃላይ ዛሬ ላይ ያለን ፐርፎርማንስ ሰባት ፐርሰንት ላይ ደርሰዋል እንግዲህ ቀጥሉት ሁለት ዓመታት አጠናቀን ሁለትና ሁለት ተኩል ፕሮጀክቱን እንዳንነው እናጠቃለን ለማጠቃለል ለመጨረስ ተረባርቦ እየተሰራ ነው ኢንጂነር ክፍሌ ሆሮ ግድቡን ለማጠናቀቅም ከ55 እስከ 60 ቢሊዮን ብር እንደሚያስፈልግም ገልጸዋል። ግድቡ ከሁለት ዓመት እስከ ሁለት ዓመት ተኩል ባለው ጊዜ ውስጥም ይጠናቀቃል ብለዋል ታላቁ የኢትዮጵያ ህዳሴ ግድብ ዋናው ግድብ አሁን ዛሬ ላይ ሶስት ክፍሎች አሉት ዳር በግራ በቀኝ እንደዚሁም በማካከለኛ ላይ የተከፈለ ነው በግራና በቀኝ በትንሹ ከመሬት እስከ 6ስ 611 እና እስከ 645 ሜትር ከፍታ ላይ የደረሰበት ነው የመጨረሻው ከፍታው ዳርና ዳሩ መ 145 ሲሆን ማዕከለኛው 140 ነው እና ዳርና ዳሩ 145 የደረሰበት እና በትንሹ ከ 11 በላይ ነው አሁን የሚገኘው ስለዚህ ቀሪ 34 ሜትር በማሟላት እንደዚሁም የማዕከለኛው የግድብ አካል ወደ ከመሰረቱ ወደ መቶ ሜትር ከፍ ብሏል ይሄም ወደ 600 ሜትር ከባህር ጠለል በላይ ነው እንግዲህ ቀሪውን 40 ሜትር እና በጎንና በጎን የቀሩትን 34 ሜትሮች በመስራት በቀጣይ ሁለት እና ሁለት አመት ተኩል ውስጥ ፕሮጀክቱ ይጠናቀቃል። ለታላቁ የህዳሴ ግድብ እና ለኃይል ማስተላለፊያ ግንባታ ከ150 ቢሊዮን ብር በላይ ብድር ማቅረብ መቻሉን የገለጹት የኢትዮጵያ ንግድ ባንክ ፕሬዚደንት አቶ አብዲሳኖ በውጭ የሚገኙ ኢትዮጵያን ና ትውልደ ኢትዮጵያውያን ለግድቡ የሚያደርጉትን ድጋፍ ይበልጥ ለማጠናከር ከባለድርሻ አካላት ጋር በመጣመር ሀብት ለማሰባሰብ ይቻል ዘንድ ሁኔታዎች እየተመቻቹ እንደሚገኙም አንስተዋል በውጭ የሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን ለግድቡ የሚያደርጉትን የገንዘብ ስጦታ ይበልጥ ለማጠናከር ከዚህ ቀደም ከሚጠቀምባቸው መንገዶች በተጨማሪ ከባለድርሻ አካላት ጋር በሰፊው በመጣመርና ቅስቀሳ በማድረግ የሀብት አሰባሰቡን በማስቀጠል ስራ ላይ እንደምንገኝም በዚህ አጋጣሚ መግለጽ ፈልጋለሁ ባንካችን ከመደበኛ የባንክ አሰራር በተጨማሪ የሀብት ማሰባሰብ መተግበሪያ በአንድሮይድ አይፎን እና በዌብሳይት ከኢትዮጵያ ንግድ ባንክ ድረገጽ ላይ በቀላሉ ማግኘትና ማውረድ የሚቻል መተገቢያ በመጠቀም በተለይ በውጭ ከሚኖሩ ኢትዮጵያውያን እና ትውልድ ኢትዮጵያውያን ወዳጆች በልገሳ የሚገኘውን ገንዘብ ለማሰባሰብም ሁኔታዎችን ያመቻቸን መሆኑን በዚህ አጋጣሚ ማሳሰብ ፈልጋለሁ የአዲስ አበባ የህዳሴ ግድብ ማስተባበሪያ ጽፈት ቤት የነሐሴ ወር መጠናቀቂያ ድረስ የሚቆይ የቦንድ ማሰባሰቢያ ሳምንት መጀመሩን አስታውቋል የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽፈት ቤት እንዳስታወቀው መላው ኢትዮጵያውያን ባለቤት በመሆን ባለፉት 11 ዓመታት ባደረጉት ተሳትፎ ከ17 ቢሊዮን ብር በላይ ማሰባሰብ ተችሏል ለመጪው ትውልድ ቅርጽ የሆነውን ታላቁ የህዳሴ ስላሴ ግደብ ለመገንባትም ሁሉም ኢትዮጵያዊ ከዚህ በፊት እንዳደረገው ሁሉ አሁንም ከፍጻሜው እንዲደርስ ድጋፉን አጠናክሮ እንዲቀጥል በመግለጫው ተጠይቀዋል ዘገባው የባልደረባችን ሃይማኖት ደስታ ነው ብልጽግና ፓርቲ በ2013 ሀገራዊ ምርጫ ላይ በዘይሴ ልዩ ምርጫ ክልል የፌዴራልም ሆነ የክልል ምክር ቤት ወንበር ያላገኘ ቢሆንም የራሱን ሰው ለፌዴሬሽን ምክር ቤት መላኩን የኢትዮጵያ ዜጋዎች ለማህበራዊ ፍትህ ኢዜማ ገለጸ በዘይሴ ልዩ ምርጫ ክልል የኢዜማ ተወካዮች የክልልና የፌዴራል መቀመጫዎችን ቢያሸንፉም ለፌዴሬሽን የተላከው ግን የብልጽግና ተሸናፊ ተወዳዳሪ ነው ሲል የአካባቢው የኢዜማ መራሮች ገልጸዋል የተመረጠ ግለሰብ በፌዴሬሽን ምክር ቤት የህብረተሰቡ ተወካይ አድርጎ መምረጥ ተገቢ አይደለም ያሉት የፓርቲ አመራሮቹ በዚህ ምክንያት ብልጽግና ፓርቲ ፍርድ ቤት ለማቆም ዝግጅት ማድረጋቸውን ተናግረዋል አማኑኤል መንግስቱ ተጨማሪ ያለው በ2013 ዓ ም በተደረገው ሀገራዊ ምርጫ በዘይሴ ልዩ ምርጫ ክልል የኢትዮጵያ ዜጎች ለማብራር ፍቲ ኢዜማ የፌዴራል ሆኔ የክልል ምክር ቤት አሸናፊ በመሆን መመረጡ ይታወቃል በ2013 ዓ ምርጫ የፌዴራል ሆኔ የክልል መቀመጫ ኢዜማ በዘሴ ልዩ ምርጫ ክልል ያሸነፈ ቢሆንም የፌዴሬሽን ምክር ቤት ላይ ማህበረሰቡ ወክሎ የተቀመጠው በ2013 ዓም በተካ ሃይዱ ምርጫ ብልጽግና ወክሎ የተሸነፈ ግለሰብ በመሆኑ ይህ ህገ መንግስታዊ በሆነ መልኩ የዜሴ ማህበረሰብ ባልመረጠው ግለሰብ እንዲወከል ተደርጓል ስሉ ቅሬታቸውን ለኢሳት ገልጸዋል አቶ አዳነ ገለቦ በቀበለ ምክር ቤትም አባል አይደለም፣ በወረዳ ምክር ቤትም አባል አይደለም፣ በዞን ምክር ቤትም አባል አይደለም። እንዱም በክልል ምክር ቤት ተወዳድሮ የተሸነፈ ነው ይህ የተሸነፈ ግለሰብ በፌዴሬሽን ምክር ቤት አባል ሆኖ እንዲቀመጥ የተደረገው ተገብነት የለውም በሚል በተደጋጋሚ አቤቱት አቅርበናል መልስ የተሰጠው መልስ ነገ ተነጎዳ አጣርተን ምላሽ እንሰጣለን እየተባለ የቆየ ቢሆንም በተደጋጋሚ ሄደን ሲንጨቀጭቃቸው በዚህ ጉዳይ ላይ ማቆ ነገር የለም የጋሞ ዞን ነው የጋሞ ዞን ምክር ቤት ነው ይህንን የላከው የላከውን ነው እኛ ጸደቅ ነው እንጂ የምናውቀው ጉዳይ የለም ነው ተባለው የብልጽግና ፓርቲ በዲሞክራሲያዊ ምርጫ የተሸነፈውን ግለሰብ በፌዴሬሽን ምክር ቤት ተወካ አድርጎ ማቅረቡን አስመልክተን ለመንግስት አካላት አቤት ብንልም ተገቢ መልስ የሚሰጠን አካል ስላጣን ጉዳይ ወደ ፍርት ቤት ለመውሰድ ዝግጅት እያደረግን ምስሉም ለኢሳት ተናግሯል የተሰጠን መልስ በየቦታው ይለያያል የአፌ ጉባኤ የምትለው እኔ የክልል ምክር ቤት የሰጠኝን በሰጠኝ ትእዛዝ መሰረት ነው ግለሰቡን ተጠሪ ያደረግኩት ነው የምትለ አሁን ይሄ አሁን ዘይሰ ተጠሪ ተብሎ በፌዴሬሽን ምክር ቤት የሚመላለሰው አዳነ ገለቦ የሚባለው ኦረዲ እዚ የብልጽግና ተወካይ ሆኖ በምርጫ የተሸነፈ ሰው ነው የዘይሰ ህዝብ አያውቀውም በእውነት ይሄንን ዘይሰ ህዝብ የማያውቀው በምርጫ የወደቀ ፊትዊ እና ሰላማዊ በሆነው መንገድ የተጠናቀቀ ምርጫ የተሸነፈ ግለሰብ በጉልበት እኔን የዘይሴ ተወካይ ብሎ ፌዴሬሽን ምክር ቤት እንግዲህ ይሄ የአሰራር የብልጽግና የአሰራር ግድፈት ነው ነው ብዬ ነው የማስበው ምርጫ ቦርድ ምንድን ነው የምለው ምርጫ ቦርድ እንግዲህ አሁን ይህንን ጉዳይ ምርጫ ቦርድ በትክክል ያዩ አልመሰለኝ ምርጫ ቦርድ ጋር ፌዴሬሽን ምክር ቤት ይህንን ጉዳይ አጣሪቼ ወደ ምርጫ ቦርድ ልካለ እያለ ነው ሂደቱ በዛ ላይ ነው ያለው ምርጫ ቦርድ ከመድረሱም በፊት እኛ ጉዳዩን ወደ ህግ ልንወስደ ነው መደበኛ ህግ ልንከስ ነው የክልል ምክር ቤት ስራ አስፈጻሚዎችን እና የብልጽግና ጽፈት ቤት ኃላፊውን መደበኛ ፍርድ ቤት ልንከሳቸው ነው ለምን በጉልበትና በግፍ የእኛን ወንበር ስላሳጡን ማለት ነው ልዩ ምርጫ ክልል ጉባኤ ላይ የተገኙት የኢዜማ ዋና ጸሐፊ የሆኑት አቶ አበበ አካሉ የዜስ ማህበረሰብ በ2013 ዓ በተካሄደው አገራዊ ምርጫ ላይ የተጎናጸፈውን ድል በአካባቢው ምርጫ ላይ እንዲደግም ጥሪያቸውን አስተላልፈዋል ቀበሌ ጎት ድረስ ወርደን ነው ማደራጀት የሚገባል ነግሬያችኋሉ በፍጹም ይሄን ምርጫ በሰላማዊ መልኩ ታግለን የክልል የአካባቢ ምርጫን አሸንፋችሁ ወርዳችሁ ይሄ የተሰቃየውን ህዝብ እፎይ ታደርጉታላችሁ ይ ታሳርፉታላችሁ ይህ በእንዲህ እንዳለ በአፋርና ሶማሌ ክልል አዋሳኝ አካባቢዎች ያለውን የእርስ በርስ ግጭት የፌዴራል መንግስቱ በቂ ትኩረት በማድረግ ዘላቂ መፍትሄ እንዲሰጠው ኢዜማ ጠየቀ የአፋርና የሶማሌ ክልል የጸጥታ ኃይሎች የሀገራችንን ዳር ድንበር ለመጠበቅ ከህብረተሰቡ ጋር በመሆን በንቃት ከፊት ተሰልፎ እየከፈሉ ላለው መስዋዕትነት ልዩ ክብር አለን ብሏል ፓርቲው ይሁንና የክልሎቹ አመራሮች ከህዋትና አልሸባብ በኩል የተሞከረባቸውን ጥቃት ለ መከት ባሳዩት ትግስትና ቁርጠኝነት ልክ በሁለቱ ክልሎች አዋሳኝ ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮች ልዩ ትኩረት ሰጥተው ዘላቂ መፍትሄ ለማምጣት እንዲሰሩ ጥሪ አቅርበዋል በአካባቢ የተከሰቱት የተለያዩ ጫናዎች በማህበረሰቡ የዕለት ተዕለት ኑሮ ላይ የፈጠሩት እንቅፋቶች ውስብስብ በሆነበት በዚህ ወቅት የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የስላምጦትና የደህንነት ችግር እንዲዳረግ መፍቀድ የሚያሳድረውን ጉዳት ከክልሎቹ አልፎ ለአጠቃላይ ሀገሪቱ ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ የሚከፍት ነው ሲል ፓርቲው አሳስቧል። የፌዴራል መንግስት የክልሎችን ወቅታዊ ሁኔታ ከፍተኛ ትኩረት ሰጥቶ በአካባቢው ተጽዕኖ ፈጣሪ የሆኑ የጎሳ መሪዎች የሃይማኖት አባቶችና የሚመለከታቸው አካላትን ሁሉ በማስተባበር ዘላቂ ሰላም የሚሰፍንበትን መንገድ በአፋጣኝ እንዲያፈላልግም ጠይቋል የክልሎቹ አመራሮችም የማህበረሰቡ ጥቅምና የዜጎችን ሰላምና ደህንነት ቅድሚያ በመስጠት ዘ ዘላቂ መፍትሄ እንዲመጣ ከግማሽ መንገድ በላይ ተጉዞ ለጋራ ሰላምና ተጠቃሚነት መስራት ይጠበቅባቸዋል ሲል የኢትዮጵያ ዜጎች ለማህበራዊ ኢዜማ በወጣው መግለጫ አስታውቋል በጠለምትና በዙሪያ ባሉ ወረዳዎች ውስጥ በመቶ ሺዎች የሚቆጠር ሰው በከፋ ሰብአዊ ቀውስ ውስጥ መሆናቸውን ከአካባቢው የመጡ ሰዎችና የማንነት ጥያቄን መሰረት አድርጎ የተቋቋመ ኮሚቴ አስታውቋል በህወት የሚመራው የትግራይ ክልል መንግስት ቃል አቀባይ ካለፈው ረዳኢ በበኩላቸው ሰብአዊ እርዳታ ወደ ትግራይ ክልል በበቂ ሁኔታ እንደማይገባ ና አለ የሚሉት የነዳጅ ጥረት የገባውንም ለተረዲዎች እንዳያደርሱ ያደረጋቸው መሆኑንም አመልክተዋል በጉዳዩ ላይ ሰሞኑ ካለም አቀፍ ለጋሽ ድርጅቶች ጋር መነጋገሩን ያመለክተው የአማራ ክልል የአደጋ መከላከልና የምግብ ዋስትና ኮሚሽን በቅርብ ቀን እርዳታ እንደሚያጓጉዝ ተስፋውን ገልጿል እንደ ወልቃየትና ራያ ሁሉ ጠለምትና አካባቢው በአማራና በትግራይ ክልሎች መካከል የማንነትና የወሰን ይገባኛል ጥያቄ ሲነሳበት የቆየ መሆኑንም ይህንኑ መነሻ አድርጎ የተቋቋመ ኮሚቴ አመልክተዋል የአዲስ አበባ ፖሊስ ኮሚሽን በሶማሌ ክልል በብርቆት የልዩ ኃይል ማሰልጠኛ ማዕከል ለ ዙሪያ ሰልጠናቸውን ምልምል የፖሊስ አባላትን አስመረቀ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀና ያደታ በፖሊስነት ሙያ ህዝብን ማገልገል መታደል በመሆኑ ሰላም ወዳዱን የአዲስ አበባ ህዝብ በስልጠና ያገኛችሁትን እውቀት ወደ ተግባር በመቀየር በታማኝነትና በቅንነት ማገልገል አለባችሁ ሲሉ ተናግረዋል የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በበኩላቸው ፖሊስነት ከራስ ጥቅም ይልቅ የህዝብን ጥቅም በማስቀደም ህብረተሰቡን ከወንጀልና ከትራፊክ አደጋ የመከላከል ኃላፊነት የተጣለበት የተከበረ ሙያ መሆኑን በመግለጽ በከተማዋ የሚከናወኑ ሁለንተነ እንቅስቃሴዎች ላይ የጸጥታውን ስራ አስተማማኝ በማድረግ የአዲስ አበባ ፖሊስ ከፍተኛ ሚና እየተጫወተ ይገኛል ብለዋል የለቱ ተመራቂዎችም በህብረተሰቡና በጸጥታ አካላት ትብብር በዘላቂነት የቀጠለውን የአዲስ አበባ ና ተማሪዎቿን ሰላም ለመጠበቅ ተጨማሪ አቅም መሆናቸውን ተረድተው የሚጠበቅባቸውን ሀላፊነት እንዲወጡ አሳስበዋል በሱዳን የመኖሪያ ፍቃድ ያለውጡ ዜጎች ላይ አፈሳው ሊቀጥል እንደሚችል በካርቱም የኢትዮጵያ ኤምባሲ አስታወቀም በሱዳን የመኖሪያ ፍቃድ ያለውጡ ዜጎች ላይ የሚደረገው አፈሳ አሁንም ሊቀጥል ስለሚችል ፓስፖርት ያላችሁ የመኖሪያ ፍቃድ ወይም ኢቃማ እንድታወጡ ሲል በሱዳን ኢትዮጵያ ኤምባሲ ጥሪ አቅርበዋል በኤምባሲው ኮሚቴ ተቋቁሞ ሰነድ አልባ ዜጎች ፓስፖርት እንዲያገኙ እየተሰራ ይገኛል ያለው ኤምባሲው ይሁን እንጂ በርካታ ዜጎች ፓስፖርት እያላቸው የመኖሪያ የመኖሪያ ፈቃድ ወይም ኢቃማ ባለማውጣታቸው ምክንያት እየታሰሩና ገንዘብ እየተቀጡ እንደሚገኙም ተረድቻለው ብለዋል ስለሆነም የመኖሪያ ፈቃድ ካላወጡ ፓስፖርት ብቻ መያዝ ህግ አያደርግም ሲል ኤምባሲው አሳስበዋል መኖሪያ ፈቃድ ያላወጡ ዜጎች አሁንም አፈሳው ሊቀጥል ስለሚችል የመኖሪያ ፈቃድ እንድታወጡና ህገ የሆናችሁ እንድትኖሩ ሲል ኤምባሲው መክሯል ፓስፖርት የሌላቸውን ዜጎች ይህ ማስታወቂያ ከወጣበት ቀን ጀምሮ በስራ ቀን ከሰዓት በኋላ ከ ሰዓት እስከ አስር ሰዓት ለአዲስ ፓስፖርት ማመልከት የሚቻል መሆኑን አስታውቋል ሁሉንም በአንድ ጊዜ ማስተናገድ ስለሚያስቸግር መኖሪያ ፈቃድ ማውጣት የሚችሉ ሆነው ተቀጥሮ እየሰሩ ያሉ የፍርድ ቤት ጉዳይ ያላቸው ከስራ ሊሰናበት ያሉና ስራ አግኝተው ለመቀጠር ፓስፖርት የግድ የተጠየቁ የጤና አከል አጋጥሞት በፓስፖርት ምክንያት የተቸገሩ ከሆነ በመጀመሪያው ዙር አዲስ ፓስፖርት ማመልከት የምትችሉ መሆኑን ከኤምባሲው ያገኘ ነው መረጃ ያመለክታል በሂደት የጣራ ለሁሉም የሚሰጥበት ሁኔታ በቀጣይ በማ ማስታወቂያ እገልጻለሁ ብሏል ኤምባሲው የተወደዳቸው ተመልካቾቻችን ከሳት አዲስ አበባ ዋናው ስቱዲዮ የሚተላለፈው የሰቱ የዜና ወጃም አሁንም ቀጠለ ይገኛል ከሀገር ቤት ውጭ ወደ አገኘ ናቸው ዜናዎች እናልፋለን የኬንያ ምርጫ የምርጫ ክልል ሲመሩ የነበሩት ባለስልጣን ሰኞ ዕለት ህይወታቸው ማለፉ ተሰማ በማዕከላዊ ኬንያ ናዩኪ ከተማ የምርጫ ክልሉን ሲመሩ የነበሩት ጄፍሪ ጊቶቡ በጣቢያው ቢሮ ውስጥ የወደቁ ሲሆን በቢሮ አቅራቢያ ወደሚገኙ ሆስፒታል ቢወሰዱም ህይወታቸውን ማትረፍ እንዳልተቻለ ነው የተነገረው ጌቱቡ ምንም አይነት የጤና እክል አልነበረባቸውም ተብሏል ባለስልጣኑ ሰኞ ወደ ቢሮ ከመሄዳቸው በፊት ቅዳሜና ሁድ ቤተሰባቸውን ለመጠየቅ በናዩኪ ከተማ እንደነበሩም ተገልጿል ረቡ ወደ ክሪያንጋ ጣቢያ በመመለስ ሪፖርት ለማድረግ ሲዘጋጁ ነበር የተባሉት ግለሰቡ ሞታቸው ብዙዎችን አስደንግጠዋል የእኚህ ባለስልጣን ሞት የተሰማው ከቀናት በፊት በኬንያ ዋና ከተማ ናይሮቢ የምርጫ ክልል የሚመራ ሌላ ባለሙያ ከምርጫ ማከል ጠፍቶ ሞቶ ከተገኘ ከተገኘ በኋላ መሆኑ ጉዳዩን ውስብስብ አድርጎታል በመጨረሻ የቀድሞ የማሌዥያ ጠቅላይ ሚኒስትር በተከሰሱበት የሙስና ቅሌት ጥፋተኛ ሆነው በመገኘታቸው 12 ዓመታትን በእስር እንዲቆዩ ተፈረደባቸው አንድ ማሌዥያ ዴቨሎፕመንት በርሃድ ከተባለው ተቋም በፈረንጆቹ 2570 ሚሊየን የአሜሪካ ዶላር በወቅቱ የማሌዥያ ጠቅላይ ሚኒስትር የነበሩት ናጂብ ራዛቅ በማጭበርበር ከተቋሙ እንዲወጡ አድርጓል በሚል በሀገሪቱ ከፍተኛ ፍርድ ቤት በተሰጠ የፍርድ ውሳኔ 12 ዓመታት በ ስር እንዲያሳልፉም ተፈርዶባቸዋል የማሌዥያ ፍት ቢሮ ዋና ኃላፊ ትዋን ማት በቀድሞ ጠቅላይ ሚኒስትር የፍርድ ውሳኔ ሂደት ላይ የቀረቡ ቲግባኞች ውርቅ መደረጋቸውን ና ውሳኔው የጸና መሆኑን መናገራቸውን የማሌዥያው ዴሊ ስታር ዘግቧል ናጂብ ራዛቅ ስልጣናቸውን ያላግባብ በመጠቀም በህገ ወጥ የገንዘብ ዝውውር እምነትን ማጉደል በሚል በቀረበባቸው ክሶች ጥፋተኛ ሆነው መገኘታቸውን ተከትሎ 12 ዓመት የተፈረደባቸው ሲሆን 46 ሚሊዮን የአሜሪካ ዳላር የገንዘ የገንዘብ መቀጫው እንዲከፍሉ ተወስኖባቸዋል የፍርድ ቤቱ ውሳኔው እንደተጠናቀቀም የቀርሞ የማሌዥያ ጠቅላይ ሚኒስትር ናጂብ ራዛቅ ወደ እስር ቤት መወሰዳቸውም ተገልጿል በዚህም ለእስር መዳረጋቸውን ተከትሎ የቀድሞ ጠቅላይ ሚኒስትር ሆኖ ወደ እስር ቤት የተወረወሩ የመጀመረው የዓለማችን ሰው ያደርጋቸዋል ተብሏል ዘገባው የአልጀዚራ ነው የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ውስጥ የነበረው የእሳቱ የዜና ወጃ ይህንን ይመስል ነበር ስለተከታተላችሁን ከልብ ነው የምናመሰግነው ከዜናዎቹ ጋር ይድነቃቸው ተሾመ ከእናንተ ጋር ቆይታ አድርግ ያለው ጥሩ ጊዜ ከሳት ጋር ሰላም